ናይስትልን ተመልካቾቼ መኪና ለማስነሳት ስሞክር ይበላል። ዳሽቦርዱ ላይ ግን ምንም አይነት የመነሳት ድምጽ የለውም። ሳነሳው ምንም አይነት ድምጽ የለውም። ስለዚህ መጀመሪያ ቼክ ማድረግ ያለብን ባትሪ ነው። ባትሪያችን ትክክል ነው ወይስ አይደለም የሚለውን ቼክ ማድረግ አለብን። ባትሪን ቼክ አደርጋለሁ። ባትሪን ማልቲሜትሬን 20 ቮልት ዲሲ ላይ አድርገውና ግራውንዲንግ ላይ 12.79 ያሳያል፣ 12.8 ያሳያል። ይሄ ደግሞ መኪናውን ለማስነሳት በቂ የሆነ ቮልቴጅ ነው። ስለዚህ ቀጥታ የምንሄደው ወደ ስታርተር ወይ ወደ ሞተሪኖ ነው። ሞተሪኖ ላይ ችግር ካለ ደግሞ እናያለን። ስታርተራችን ይሄን ይመስላል። እንደሚታይ ተስፋ አደርጋለሁ። ከዛ መዶሻ ትንሽ ለመምታት እንሞክራለን። ከዛ ዋይሪንጎቹን ቼክ እናደርጋለን። ካደረግን በኋላ ቀጥታ ለማስነሳት ሞክራለሁ። እንዳለ ፊውዞቹንም ቼክ ለማድረግ ሞክሬያለሁ። ኢንተርናልም ኤክስተርናልም ፊውዞቹን ቼክ ለማድረግ ሞክሬያለሁ። አሁን ቀጥታ እስኪ ሞክረዋል እንደሚሰራ እንደማይሰራ። ያው እንደምታዩት ተነስቷል። ስለዚህ ምንም አይነት ድምጽ ከሌለው ምንም አይነት ከሌለ መጀመሪያ ማድረግ ያለብን ባትሪን ቼክ እናደርጋለን። ከዛ ደግሞ ፊውዞቹ መቀጣጠላቸውን ቼክ እናደርጋለን። ሌላኛው ደግሞ ሞተሪኖ ላይ ወይ ደግሞ ስታርተር ላይ ያለውን እያንዳንዱ ዋየሮችን ቼክ እናደርጋለን። ቼክ ካደረግን በኋላ በመዶሻ በጣምም ሳይሆን 1-3-4 እንመታዋለን። ከመታ ነው በኋላ ይነሳል ማለት ነው። አመሰግናለሁ። ቪዲዮ ከተመቻችሁ ሰብስክራይብ አድርጉ። ቻው።